እኔ በጌታ በኢየሱስ ስም እግዚአብሔር እንደዚህ ነው ያለኝ ክብርህን አሳይ የቅባት ቅባት ዛሬ እግዚአብሔር ያያችሁ Receive your power Power ታጫ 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 በአዲስ አበባ ከነቢይ ደረስ አቆና እናንተን ለማገልገል ከስዊድን ሀገር ተጋብዞ የሚመጣው ፓስተር ጉዝ የፊታችን ሐሙስ በአዲስ አበባ ሳሪሳቦ የመጀመሪያው የክብርህን አሳየኝ ኮንፈረንስ ይጀምራል I declare healing upon you in the name of Jesus and here in Africa Jesus grew up ሚያዝያ 10 በአዲስ አበባ በጣፋጭ አምልኳቸው የሚታወቁ ዘማሪያን ዘማሪ የትባረክ አለሙ ዘማሪ ሲራቅ መኮንን ዘማሪ ሳሙኤል አደሉ አንድ ላይ በመሆን እግዚአብሔርን ከፍ ከፍ እናደርጋለን ሁላችሁም ኑና ተካፈሉ አንኑንቲ ቲቪ